አረ ማን እንደነሽ? ሰላም ነው? ሰላም ነው? የት ቆይታ ነው የምትመጣው? አ? የት ቆይታ ነው የምትመጣው? አይ ስራ ነበርኩ። ምን አይነት ስራ በዚህ ሰዓት? የሆነ ከስራስ ከወጣሁ በኋላ የሆነ ጉዳይ። ሰዓቱ ላይታል? ስንት ሰዓት ነው? ምን ምንድን ነው? እንዴ ውሃ አንተ ይልተነሽና ወይ ዘና። ውሃ? አዎ ውሃ ይዘና ቶሎ በል። እሺ ይሄ ሌላ ሰው የጀለጀለ ነው የሚቆይ አፈረባ ብላለ ሳየዋል ቆይ ይመጣል እኔ ካልሰራውልህ የጀለጀለ ነው ይመስለው እኔ ካልሰራውልህ ውሃ ነው ቆይ አንተ ደንቆሮ ነህ እንዴ አትሰማም እንዴ ይሄን ሁሉ ውሃ ምን እንዳረግ ነው የምታመጣ ውሃም ጀላልሽኝ ታዲያ ይሄ ሁሉ ውሃ ምን ያደርግልኛል ደንቆሮ ነህ አትሰማም አሁን አትቀመጥ ይልና ኮምሳ አምጣልኝ ተነስ ወገቤን ካናም ተነስ እና ኮምሳ አምጣ ወገቤን ይላል እንዴ ይልና ይሄ ዋንዛ በቦታ መልሰው ለማለስ ተመለስ ተነስ እና መልሰው ተነስ ምን አይነት ነው ማይ ሰማን ይደነስ ነው እንዴ አይ ልስጥ ምን አይነት ነው በጌታ ይስበርክ አንተን መልሰው እዛ እኔ ይሄን ሁሉ ውሃ ምን እንዳደረግ ነው ምን አይነት ጣጣ ውስጥ ገባው ድንቆሮ ነው ባላግርቼ ልሞት ይደፋኝ ቆይ እኔ ወንድ ብዬ ነው ወይስ ሴት ነው ያገባሁት ወንድ እኔ ወንዳ ወንድ ነው የምፈልገው ምሽ እንደዚህ አይነት ሴታ ሴት ወንድ አልፈልግም ወንዳ ወንድ ነው ይሄ ሴት ነው ምን ያደርግልኛል ይሄ ምን አይነት ጣጣ ነው ያው መልሻለሁ ይከብዳል አቦ ተነስና ዳቦ ግዛልኝ ትንሽ ካጠገብ ዳቦ ግዛልኝ ተነስ ዳቦ አዎ ዳቦ ግዛ ተነስ ቶሎ በል ኧረ ምስቴ አንዴ ለምን አልነገርሽም አንዴ ግዝቼልም ታ አንድ ጊዜ ማን ነው ሄድና ተነስና ገዝተና ቶሎ በል እርቦኛል ተነስ አሁን ምን ወዛ ልመለስ አዎ ተመለሰ ገዝተና ዳቦ አይ ምስቴ ምስቴ ይሄ ጉዴ ፈላ ለራሱ ማቅም የሌለው ባል ብዬ አግብቼ ሊደፋኝ ነው ምን አይነት ልጅ ነው እፍ ሰው ወንዳ ወንድ ነው እኔ የምፈልገው አልኳቸው ይሄ አመጣውልሽ አረ ምስቴ እኮ ዳቦ አልሽኛል ምን አይነት የተቃጠለ ዳቦ ነው አልቀው ደግሞ ይሄ እንዴት አድርጌ ነው የምበላው አሁን ነው ተሰማ ተቃጥባል አይታ ታመጣም እንዴ እየመረጥ ከታመጣ ዝም ብለህ ሰብስበህ ቆሽሽ ታመጣለህ መርጬ ነው ያመጣው መጣማ አይደለም ይው ተቃጥሏል ዳቦ አረ ተቃጥለም ይው አቃጥለ ልደፋይ ነው አንተን ያቃጥል ካቃጥልከኝ በቁመኔ ተቃጥልኩኝ ምን ነው ትለኛለህ እንዴ አቃጥልከኝ ምን አረኩ እዚህ ቤት መኖር አልፈልግም አንተ ወንድ አይደለህም ውጣልኝ ከዚህ ቤት ወጣልኝ ወይ ወጣለሁ ወይ ወጣለሁ እኔ እኮ ስለምወድሽ ነው ያንቺ ምትወልኝ ያመጣልሽ ስለምወድሽ ነው ኧረ አንተ ባትወደኝ ይሻላል እኔ ወድሻለሁ እኔ አልወድህም ምስቴን እኮ በረ እኔ የምፈልገው ወንዳ ወንድ ነው ወንዳ አይደል እንዴ እኔ ወንዳ አይደለም አንተ እኔ ካሁን በኋላ እንዳትከተለኝ እንዳትደውል እኔ ወንዳ ወንድ አግብቼ መኖር እፈልጋለሁ ስለዚህ እንዳደውልልኝ እንዳትጠጋ አጠገቤ እንዳደርስ ምንድነው ምዝዴ ቆይኔ ቆወድሻለሁ እኔ አልወድህማ ስለማለት አዎ ስለማለት እኔ ወድሻለሁ እንዳትከተለኝ እንዳደውልልኝ ስለዚህ እኔ ወጣለሁ እንዳትከተለኝ ከፈለክ ሌላ ምስት አግብተህ መኖር ትችላለህ ለምን አያገባክም ስለዚህ እኔ አንተ መኖር ትችላለህ ከሌላ ሴት ጋር እኔ አልፈልግም አልፈልግህም እኔ እኮ እሷን ስለምወዳት ነው እሷ የምትለው ሁሉ የሚያመጣለን አላህ አለኝ ምንም ችግር የለም የሰው ልጅ ይቀያየራል የምትሆን አላህ ያመጣልኛል ከአላህ ነው የምጠብቀው ከአላህ ከፈጣሪ አሜን እንዴት ነሽ ሰላም ነሽ ሰላም ነኝ አንተን እንጂ የጠፋን ያልጠፋም አራ ጠፍተሻል እንጂ አልጠፋም ትያለሽ እንዴ ባቀባክሽ እንዴ አንድ ወር ልንሆን እኮ ነው ሳንገናኝ አንድ ወር ነው ግን እኔ ያንተን ቤት ስለማላቅ ነው የጠፋሁት አራ እንዴ ምን ሆነሽ ነው ሜሪ በእናትሽ እንዴ
አሳየሽ እኮ አንድ ቀን መኪና ላይ ሆኜ ቤቴ ይሄ ነው አላልኩሽም እንዴ? አረ እንዴ አሁን ስራ አለሽ? የለኝም። እና እንደዛ ከሆነ ካላዛ አሁን ባለፈው አው 01 ነው አውቅሹ። አሁን ይኸውልሽ ቤቴ እዛ ነው። የቤት ቁጥር 112። አዎ አውቃለሁ፣ እዛ ነው ሰፈርክ። በቃ አሁን መጣለሁ፣ እዛው ጠብቀኝ። እሺ እሺ። እንዴ መጣች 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 እንዴ! ኧረ በጣም ጎበዝ እንዴ! አወቅሽ እንዴ ባንዴ? እንዴ ማን ነገንት ያወቀኝ? ምን ለማድረግ ነው የመጣው? እዚህ ለምን መጣ ዛሬ? አንተ ጋር አደር ነው? ኧረ እንዴ እንደዚህ ማለት የለውም። ምን ሆነ ነው? ምን ነው ዛሬ? አልፈልግም። ለምን አልፈልግም? አልፈልግም በቃ ማጥቴ ነው ቤቴ እኮ ነው። አድራጎ ብዬ ነው የመጣሁት። አስገባኝ። አይሆንም፣ ዛሬ አይሆንም ብያለሁ። ይድል ለምን ቀጥል እንዴ? ያማል እንዴ? አይደብሩም እንዴ? እኔ ልጅቷ መስየ ሮጤ እነሳለሁ። እሱ ደግሞ እዚህ ላሉ ይልኛ እንዴ? እንዴ ይሄ ሰው አሁንስ አላበዛውም እንዴ? እንዴ ምን ሆኖ ነው? በእናት ስማ፣ አፈር አባትህ ብላ አንተ አንቺ ነሽ እንዴ? ምነው በሰላም ነው? ወይኔ ነይ ግቢ። እንዴት ነሽ? ኧረ አንዱ እየረበሽኝ ነበር። እሱም እንዴት ነሽ አንቺ? ሰላም ነው? ወይኔ ይቅርታ። እሺ እዚህ ቁጭ በይ። ቆየሽ? ምን ነው? እንዴት ነሽ? ሰላም ነሽ? ኧረ ቆየን። ኧረ ሳንገናኝ በተረፈ ሰላም ነሽ አንቺ? እንዴት ነሽ? አምሮብሃል ደግሞ። ምን አምሮብኛል? እባክሽ እንደ ቆንጆ ሆነሃል። እባክህ ኧረ በጣም ከስቻለሁ። ኧረ በፊት እንደዚህ ነበርኩኝ እንዴ? ኧረ ከስቼ እኮ አይደለም፣ ሀሳብሽ እኮ ነው እንደዚህ ያከሳል። እኔን እያሰብከኝ? እና ታዲያ እንዴ አስመሰልከው። ግን በጣም ጎበዝ ነሽ። እሺ በስልክ በቃ ተነጋገሪኝ። ቤት ማምጣትሽ ራሱ በቃ በጣም እንዴት ነሽ ግን? አንቺ ራስሽ በጣም ከሳሽ። ልጁ ከባልሽ ጋር እንዴት ነው? ተፋታን እኮ። ኧረ የሴታ ሴት ተፋታን ቆየን። አልሐምዱሊላህ ተፋታችሁ እንዴ? አዎ ተፋታን። ከተፋታን እኮ 6 ወር ሆነ። እና ለምን አነጋሽኝ? አንተ ጠፋህ። አንተ ጠፋህ ትይኛለሽ እንዴ? እኔ አለሁ የጠፋለሁ እዚህ ነኝ ያለሁት። አሁን ተፋታችሁ አይደል? እንኳን ተፋታችሁ፣ በጣም ደስ ብሎኛል። እንዴ እና ምን እያሰብሽ ነው? ስለ አንቺ ነው የሚያስበው። እኔ ሌላ ምን አስባለሁ? እና ሌላ ምን አለ ብለሽ አራ? እርግጠኛ 100%። እስኪ ሲታኝ እኔ ለአንቺ የሚሆን ይመስልሻል? እንዴት ስታይ በደንብ ትሆነኛል አይደለ? አዎ እንደዛ ካሰብኩ ጥሩ ነው። በደንብ ነው የምትሆነው። ኧረ እያሰብ ኧረ ማሰብ እኮ ከጀመርኩ ቆይቻለሁ። ዛሬ መሰለሽ እንዴ እኔ ቆየት ካሰብኩ ማለት ነው። እና እንዴት ነው ስለዚህ? በቃ ችግር የለም። ዛሬ ነገ ሳትል እንግዲህ እንካባለ መጋባት እንችላለን ማለት ነው? አዎ እንችላለን። ኧረ በጣም ደስ ብሎኛል። አንቺ ራሱ ለማግኘት ማለት ነው። በቃ ተስማማን አሁን? አዎ ተስማምተናል። እስኪ ፈርምልኝ።
ሜሮ አንቺ ሜሮ ሜሮ እንዴ አንቺ ልቆም አንቺ አምሳቶ ነው ልቆ እስካሁን ዝም ብለሽ ተኛለሽ እንዴ አንቺ ነስቲ ተኛበት ቤተኛበት ተረሽና ቁርስ አፈርባት ተረሽ ትንሽ ልተኛ ተወንስቲ ልተኛ አምሳት እኮ ነው ተነስና ስራ ራስ ቁርስ እንዴ እንደዚህ ማ ተኛበት ትንሽ አንቺ ልቆ ነው ታረስ እንደ ቁርስ ላይ ያልኩሽ እኮ ነው ያለው ከና ትራስ ተነስተ ስራ ውስጥ አራ እንደዚህ ማለት አ እኔ እኮ ነው ያገባሁሽ እና ወታገባኝስ አሁን ትነሻለሽ አትነሽ ተነስና ስራ ማለት ማ እኔ አዎ አትነሽ አንነሳ ታረሽ እኮ ነው ታረሽ የሴት መፍትሄ ለምን መንግስት ማሰርሽ እንደ እኔ ባልሽ እኮ ነኝ። አሁን ተነስተሽ ቁርስ ትሰራለሽ አሰሬ? ተነስተሽ ትሰራለሽ ወይስ አሰሬ? አልሰራም ራስ ማስራት እንደ ጣፋብሽ ነው። አረ ቆንጆ ምግብ ነው። አረ ምን ቆንጆ ምግብ ነው ባክሽ? ሻይ ሱካር የለው። ፉል እንትን ጨው የለው። በርበሬ የለው። ምንድነው ይሄ? ውሃና እንትን በጥሽን ለሰው ሰጪው? አረ ጨምር ያለው። እቲ ምንድነው ባክሽ እንደዚህ? ምን ሆነሽ ነው እንደዚህ የምትሆኚ? እንደ በፊት እኮ ጎበዝ ነበርሽ። የድሮ ባሌ እንደዚህ ነበር አይጠይቅም። የድሮ ባሌ? ሲሚ ትሰማኛለሽ? እኔ የድሮ ባልሽ እኮ አይደለም። እኔ ደግሞ የአሁኑ ባልሽ። አሁን ተነሽና ዲዋኑ ማለት ነው ቆሽሻል በጣም። ይሄ ቤት ምን ይመስላል? የወንድላጤ ቤት እኮ ነው ማለት ነው። አልጋ ምን ሁሉም ነገር ቆሻሻ ነው። ተነስተሽ አሁን አስይ። እያዩ እስኪ ተነስና አንተ ፈንታስ። እኔ አዎ አንተ። እኔን የምነሳው ምን ችግር አለ? ተነስና አንተ። አሁን ትነሻለሽ አትነሽ? ራስ ተነስና አንተ ፈንታ። አትነሽ? አልነሳም። ሂድና አንተ ፍራስ። ተነሽ እኮ ነው የምልሽ እንዴ? እሺ በቃ እነሳለሁ። ወይኔ ጉዴ! በቃ እሺ እነሳለሁ። እሺ ውፋይ! ምን አይነት እሳት ውስጥ ነው የገባው? በእግዚአብሔር ታረሽ እነሳ። ምን አይነት ጣጣ ነው? ኧረ የድሮ ባሌ ይሻለኝ ነበረ። እንድስ የድሮ ባሌ ይሻለኝ ነበረ። እሳት ውስጥ ነው የገባሁት። ምን አይነት ጣጣ ነው? በእግዚአብሔር ባላግባስ አርጌ ብቀመጥ ይሻለኝ ነበረ። አቃጠለ ያቃጥለሱ። እሱ አንድ ነገር አይሰራም። አንጥፊ እጠቢ። ምን ያልገራ ተጠማማ ነው። ስማኛለሽ፣ ዛሬ ሰርግ አለብኝ። ስለዚህ አሁን ወጥሽ ጫማዬን እንዳለ ይጠብልኝ። የምን ጫማ? የምን ጫማ? የኔ ጫማ፣ የራሴ ጫማ። ሙሽ የኔ ብቻ፣ የጎደኛ ማለ ጭራሽ። ምን አልሽ? አይዚህ ነው። አሁን ተነስሽ ትሰራለሽ? አሰብ። እኔ አልችልም ማጠብነት። ተወኝ እስኪ። አልችልም? አዎ አልችልም ማጠብ። እንደም ከኔ ጋር መኖር ትፈልጋለሽ ወይ አትፈልጊም? አልፈልግም። እንደውም ካንተ ይኸውልሽ፣ ከኔ ጋር መኖር ከፈለግሽ ማለት ነው እኔ ያልኩሽን ነገር ሁሉም ነገር ተነስተሽ ማስራት። አልፈልግም። ይቅርብ። አይሆንም ካልሽ ደግሞ በሩ ክፍት ነው።
እሺ ሄዳለሁ እንጂ አላጠንቻለሁ። ሄጃለሽ? አዎ ሄዳለሁ። ነይ እንጂ። እሺ በቃ ልብሴ ምናምን ልውሰድ። እሺ ወላ ልብስ ወላ አምስት አምስት ምንም ነገር ከዚህ ቤት አትወስጂ። አሁን ተረስሽ ምልክ ልብሴንማ ይዤ ታናሺ በጥፊ እንዳለሽ ታናሺ ልብሴ ምንም ነገር የለሽ ውጪ ከዚህ ቤት ውጪ ውጪ ኢኮኖሚ ውጪ ውጪ ቶሎ ብለሽ ውጪ። ምን አደረገልህ? ድሮ ባሌ ከይቅርታ ጠይቂ መመለስ ይሻለኛል። ይሄ ያቃቃጥሎ ይደፋኝ። ድሮ ባሌ ከይሻለኛል። ወይኔ ምን አደረጋለሁ? ሰው ይቅርታ። እኔ ባሌ ይቅርታ። እሺ ይቅርታ የሚባል ነገር የለም። አረ ይቅርታ አድርግልኝ። እኔ አግብቻለሁ። ሂጂ ወደዛ ሂጂ። አግብቻለሁ? አግብቻለሁ። አልሐምዱሊላህ አላህ አለኝ። ወይኔ ይቅርታ ግብታ አድርግልኝ።